care de Deva video să avem aici un maraton care poate fi video chiar și în acest și nu că sora că da să le gaze poate că poate să se poate am dan maraton maraton subscribe, share, like, comment,
ሲከፍል የንግድ ድርጅቱ ስለሚሰራ ነው። ስራ በጣም ያስፈልጋል። ይህን ስንል የሚያመጣው የመሳይነትና የሚሰጠው አገልግሎት ገበያውን በተመለከተ አድራሻ የትምህርት ደረጃ በድርጅቱ ውስጥ ያላቸው የስራ ኃላፊነት ይኖርበታል ማለት ነው። አንድ የንግድ ስራ ይዘት ውስጥ ሌላው ወሳኝ ነገር የገበያ ምክክል ነው። ይህ የገበያ ምክክል ድርጅቱ ምርቱን ስለሚያቀርብበት ስም ወይም ስም ይሰጥበት ገበያ ማባሪያ ሊኖር ይገባል። ገበያው የሚገኝበት አካባቢ ታሳቢ የሚገቡ የደንበኞች አጠቃላይ የገበያ ሽፋን ተወዳዳሪ አምራቾች የሚያቀርቡት ምርትና አገልግሎት አጭር ማባሪያ ተመሳሳይ ምርትና አገልግሎት የሚቀርብ ከሆነ ደግሞ በገበያ ውስጥ ስለሚሻና የመሳሰሉ ከሲኖርባቸው ማለት ነው ምርት ወይም አገልግሎት ገበያ ውስጥ የሚሆን ምርቱን ለማምረትና ለመሸጥ የሚያስፈልጉ ግብዓቶች ምን ይመስላሉ? ገበያ ነክ መካተት ከሚገባቸው እንግዲህ የንግድ ስራ ውጤት ገበያ ነክ የሚያካትታቸው ሌላው ደግሞ ድርጅቱ የሚያቀርበው በአካባቢው ካሉ ሌሎች ተመሳሳይ አምራቾች የሚለይበትና ገበያውን ወደ ራሱ የሚስብበት ገጽታ ምን እንደሆነ በዜት ስለተመቻለበት ማለት ነው። እንግዲህ ሌላው አገልግሎቱን ለማቅረብ ወይም ምርቱን ለማምረት የሚያስፈልገው ግብአትና የማምረቻ ዋጋ ወሳኝና መቀደስ የሚገባው ከንግድ ስራ እቅድ ይዘት ማለት ገበያ ነክን አስመስሎ መቀመጥ የሚገባው ጉዳይ ነው ማለት ነው። ሌላው ምርትና አገልግሎቱን የመሸጫ ዋጋ የገበያ ዋጋውን መተመን የንግድ ስራ እቅድ ይዘት ውስጥ መካተት ከሚገባው የገበያ ነክ ውስጥ ይገባል ማለት ነው። ድርጅቱ የሚጠቀምበት ቦታ ወይም ስፍራ ማርኬት የተመለከተ የንግድ ስራው የሚከናወንበት ስፍራ መጠቀስ ይኖርበታል። ቦታ ነው የሚሸጠው ቦታ ነው የአገልግሎት የሚሰጠው የሚለው ነገር ማለት ነው። ሲቀጥል በዚህ ስር ቦታው የተመረጠበት ምክንያቱም ግዞትን ይኖርበታል። የንግድ ስራ ሲዘጋጅ የተመረጠው ምርት ሸቀጥ ለደንበኞች እንዴት ይከፋፈላል፣ እንዴት ሊደርሳቸው ይችላል የሚለው አንድ የንግድ ስራ ማለት ነው።
pentru două unul sau cel de-am păcătă o să și îndecim Z
ዘርፉን ማለት ነው የተንዘፈሰት ከደንበኙ ለመስጠት ሌላው የተፈና ኪሳራ መግለጫ አምራቾች የሚዘርፍ ለአገልግሎት ወይም የቢዝነስ የንግድ ዘርፎች ሊሆን ይችላል ማለት ነው። የተፈና ኪሳራ ግምት መግለጫ ይጠበቃል ማለት ነው። የንግድ ስራ እቅድ መቼ ይዘጋጃል የሚለው ሌላው የምናየው ርዕሳችን ነው። እንግዲህ የንግድ ስራ እቅድ መቼ ይዘጋጃል ለሚለው የንግድ ስራ ለመጀመር ሲታሰብ የንግድ ስራ ከመጀመር አስቀድሞ ወይም የንግድ ስራውን ለማሳደግ ሲታሰብ የንግድ ስራውን በተመለከተ አዲስ ሀሳብ ሲገኝ ወይም አዲስ ልምድ ሲገኝ ይህ የንግድ ስራ ይዘጋጃል ማለት ነው። እንግዲህ በንግድ ስራው ስራ አስኪያጁ ሊጀምር የታሰበውን ቢዝነስ ወይም የንግድ ስራ ታሳቢ ተደርጎ ሊዘጋጅ ይችላል። በዚህ ረገድ ድጋፍ ሰጪ የሆነ አካል እንዲሁም አማካሪዎች፣ የንግድ አማካሪዎች ማለት ነው፣ ቢዝነስ አማካሪዎች ድጋፍ ሊዘጋጅ ይችላል ማለት ነው። የኮምፒውተር ፕሮግራሞችን ለመጠቀም እንዳስፈላጊ ነው ብለኝ ተያይዘ ወይም ለታቀደለት ተቋም እንደሚመች በመቀያየር መጠቀምን ይቻላል ማለት ነው። ጠቃሚ የንግድ እቅዶች ምንድነሱን ማናቸው የሚሉት ስናይ በዋናነት የሽያጭና የግብይት እቅድ፣ ምርትና ወጪዎች እቅድ፣ ፍቅድ፣ የጥሬ ገንዘብ ፍሰት እቅድ እና የብድር እቅድ ይባላል። ጠቃሚ የንግድ እቅዶች ውስጥ የመጀመሪያ የሆነ የሽያጭና የግብይት እቅዶች ሽያጭና የግብይት በጣም ተቀራራቢ ስምናየ ሽያጭና ግብይት ሊለያዩ የማይችሉ ጉዳዮች ናቸው። የግብይት ተግባራት እንደ ንግድ ሽያጭ ላይ የማይከፈት ይኖራል። የሽያጭና የግብይት እቅዶን ሲያዘጋጁ ንግዱ በሰባቱ የግብይት ቅንብሮች ላይ ምን እንደሚሰራ ይተነብያሉ ማለት ነው። እንግዲህ ሰባቱ የግብይት ቅንብሮች የሚባሉት እነማን ናቸው? ምርት፣ ዋጋ፣ ቦታ፣ ማስፋፊያ፣ ሰዎች፣ ክንዋኔና አካላዊ ማረጋገጫዎች የሚሉት ናቸው። ምን ሽያጭና የግብይት በእነዚህ በሰባቱ የግብይት ቅንብሮች ላይ መሰረትን ያደረገ መሆን ይገባዋል ማለት ነው። እያንዳንዱ ወር ምን ያህል ሽያጭ ነው እንደሚችል ተነብያሉ። ይህ እቅድ የደንበኞቹን ፍላጎት ለማርካት የሚያስችለውትን ትክክለኛዎቹን እቃዎች ወይም አገልግሎቶች ደንበኞች ሊከፍሉ ተቃረኛ በሚሆኑበት ዋጋ እንዲያቀርቡ የምርትና ወጪዎች እቅድን በተመለከተ የብዙዎች ንግዶች ከፍተኛ ወጪያቸው የሚሆነው የምርት ሂደቶች ላይ የሚታወቀ ነው። ንግዱ ምን ያህል ብዛት ያለው ምርት ያመርታል? ለምርቱ ምን አይነት ጥሬ እቃዎች ያስፈልጉታል? ወጪዎች ምን ያህል ወጪ እንደሆነ አንድ የንግድ እቅድ ሲዘጋጅ መታቀድ ከሚገባው ማለት ነው። ጠቃሚ የንግድ እቅዶች የተካተተው ለዚህ ነው ማለት ነው። የምርት እቅድና የወጪዎች እቅድ ሲዘጋጅ ሁለቱንም አጣምሮ እንዲስተካከል ነው ማለት ነው። እና ወጪዎች እቅድ በጣምራ መዘጋጀት የሚገባው ነገር ነው። በምርትና ወጪዎች እቅድ ላይ የምርት ማሻሻያዎችን በተለይ ለመከለም ወጪዎቹን ለየሩ ከፋፍ ሌላው ጠቃሚ የንግድ እቅዶች የምናየው የትርፍ እቅድ ነው። እንግዲህ በትርፍ እቅድ አማካኝነት እያንዳንዱ ወር ምን ያህል የተጣራ ትርፍና የተጣራ ትርፍ እንደሚያገኙ ተነግሯል ማለት ነው። ንግዶ ትርፍ የሚያገኘው እንዴት እንደሆነ እንዲያስሉ ማለት ነው።
Erau tot anii despre Rusi, că măcar tot cu Nică, Pau, Osa, Mie, Dregon, dar fost să fie noi în Vitașcu, Vitașcu, în care nu e o taină și-a fost în Osa, în Mie, în Mie, în Mie, Petri Gonzov, Fusov, Fernar, Fior, Mineal Gonzov, Odenitu, Ndemir, Ranna, Mineal Gonzov, Lutu, Ndemir, Ranna, Petri Gonzov, Fusov, Fernar, Fernar, Petri Gonzov, Fernar, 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 Dopo la notte, ha ha, non ho altro. Non mai ho. Se potessi,